ሼክ መሐመድ ሁሴን አላሙዲን ለሀገራዊ ኢትዮጵያ በሚሰሯቸው ታላላቅ የልማት ስራዎችና ግንባታዎች ላይ ደስተኛ ያልሆኑ ስሞን በክፉ ለማንሳት የሚከጅሉ አሉና እርስዎ ስለነሱ ምን ይላሉ? በመጀመሪያ ይህን እድል ለነሽ ለሰጠኝ በጣም አመሰግናለሁ። ሁለተኛም በተለይ እዚህ ኢትዮጵያ መጥተህ የሀገሪቱን እድገት አይተህ ምን እንደሚመስል ለዲያስፖራው በአይኑ ሲያይ ለሚያወራው ያየሁን ማቅረብ ራሱ ዲያስፖራውን የሀገሩን ስሜት በደንብ እንድንገልጽለት፣ ምክንያቱም ታማኝ ጋዜጠኛ ስለሆንክ ነው። ጋዜጠኛ ታማኝ ካልሆነ ደግሞ እውነቱን አይናገርም። እነዚህ ለምሰራው ስራ እንትን የሚቃወሙ ይሄ ኢንተርኔትና ፌስቡክ ናላቸውን ያዞረው እውነትን እምነትን በአይናቸው ሳያዩ የሚናገሩ ሰው ስለሆነ እኔ እንደ ቅንጣት አላያቸው። በአንድ ወቅት የእርስዎን እርዳታ የሚሽ የሆነው ዛሬ ያንን ረስተው የእርስዎን እጅ ለመንከስ የሚፈልጉና አሉና ምን ይሰማዎታል? እኔ ምንም አላላቸው። ምን ነው ያንን ውለታ ረሳችሁት? እግዜር ይቅር ይበላቸው ነው ምላቸው። በአሁኑ ወቅት ሀገራችን ብዙሃኑ ህዝብ ሰዓቱን በስራ ላይ እያሳለፈ ነው የሚገኘው እና የዚህ መጨረሻው ምንድን ነው ብለው ያስባሉ? ሼህ መሐመድ፣ ሀገሪቱ ብልጽጋ ማየት። በሀገሩ ኢንቨስት ማድረግ ከጀመሩ ከሀያ ዓመት በላይ ሆኖታል። ሁሉም ነገር አልጋ በአልጋ ነው ተብሎ አይታሰብም እና እንዴት ነው ነገሮችን አስታርቆ ይህን ያህል መዋለ ነዋይ ሀገሩ ላይ ሊያፈሱ የቻሉት? በመጀመሪያ ሀገራችን ጥሩ ነገር አትወድም የሚል የተጻፈ መጽሐፍ የለም። እኔ ባለፈው 40 ዓመት ሁሉ ውጭ ስሰራ ያየሁትን ነገሮች አገሬ ማየት እመኛለሁ። ይሄ ምኞት ደግሞ ካልተሰራ ዝም ብሎ ህልም ሆኖ ነው የሚቀረው እና የጀመርናቸው የ20 ዓመት ፕላን እንደ ምኞቴ ከሆነ እኔ በየወሩ ፋብሪካ ቢቆም ነበር ደስ ይለኝ። ግን በአንድ ወር ውስጥ አንድ ፋብሪካ ወይም አንድ ድርጅት ማቋቋም አስቸጋሪ ነው። ሶ አሁን ያለነው የልማት እንትን እቅዳችን ያለውን ችግር መቅረፍና ትራንስፎርሜሽኑን በሰፊው አገሪቱ ለማሳደግ ነው እና ያለውን ምሁር ወጣትና ህፃናቶች በሙሉ አድገው ስራ ማጣት ሳይሆን ስራቸውን ደቨሎፕ አድርገው የዓለም ታዋቂነት እንዲያተርፉ ለማድረግ ነው እና አሁን ያለን የድርጅት አሰራር ካምፓኒዎቹ ራሳቸውን ችለው እድገታቸውን እያሳዩ ራሳቸውን ደቨሎፕ እያደረጉ ነው። ከእያንዳንዱ ካምፓኒ ምንም 5 ሳንቲም ዲቪደንድ ወስጄ አላውቅም። ምክንያቱም ካምፓኒው እያደገ በሄደ ቁጥር የሰው ኃይል እየጨመረ ነው የሚሄደውና እነዛን ማሳደግ አለብን ብለን የምናምንበት ነው። አሁንም ገና ፕላናችን እያደገ ነው የሚሄደ ያለ። በተለይ በእርሻ ሴክተሩ እና በኢንዱስትሪያል እንትኑ ውስጥ በሰፊው እየገባ ነው እና በቅርቡ ጊዜ የምታዩት የእርሻ ለውጥና የኢንዱስትሪ ለውጡ ራሱ ትልቅ አስተዋጽኦ አለው ለሀገሪቱ እድገት እና የሀገሪቱ ፍላጎት ምን እንደሚፈለግ እያየን በዛ መልክ ነው የምንሰራ ያለ ነው። ሼህ መሐመድ፣ እርስዎ ስኬትን እንዴት ያዩታል? ሰው እንደኔ ያለው ሰው የኔ ትንሽ ለየት የሚያደርገው የሚያረካኝ ነገር የለም። የሚያረካኝ ሰው በልቶ ጠጥቶ ራሱን ችሎ እድገቱን የሀገሪቱን እድገት አይቶ ማየቱ ነው ስኬቱ ነው ብዬ ተነማም። ግን መሰናክሎች ያጋጥመዋል። ሰው በሙሉ ትክክል ነው ብለህ ማመን አይቻልም። ሰው ነውና ይሳሳታል። እና ስኬቱ እንዲሳካ ከፈለግ ነው ወጣቱም፣ ሰራተኛውም፣ መንግስትም አብሮ ተባብሮ መስራት የሀገሪቱን ስኬት ነው የሚያሳየው። እና አሁን ውጤታማ እየሆነ ነው፣ እያየነው ነው፣ እድገቱን እያየነው ነው። አንተ በራስህ ገጠርም ሄደሃል፣ ከተማውንም እያየኸው ነው። አገሪቱ እድገቷ በጣም ሰፋ እያለ ይሄዳል እና 20 ዓመት በፊት አዲስ አበባን የሚያውቅ እና 20 ዓመት በፊት ገጠሩን የሚያውቅ የአሁኑ እንትን የተለየ ነው። እኔ ባለፈው ጊዜ ወደ ደሴ አካባቢ ሲሄድ ያየሁት መንገድና የዛሬ 48 ዓመት ስወጣ ያየሁት መንገድ ለውጡ ናቸዋለሁ እና ይሄ መንግስት እውነት ለመናገር እኔ የእነሱ አካል ስለሆንኩ አይደለም በመንገድ በኩል ሰፊ እንትን ሰርተዋል። ይሄ ራሱ ትልቅ ስኬት ነው። ያ የነበረው ጭንቀት ቀርቷል እና ያ ነው የሚታየኝ። ህይወቴ ሳታልፍ ለሀገር ይሄን ባደርግ ብሎ የሚያስቡት ነገር ይኖራል? ብዙ አለ። ህልምና ምኞት ብዙ፣ አሁንም ብዙ አለ። እንደው በትንሹ ህልሜና ጤና ይስጥኝ። አይ ስማ፣ ከነገርኩ ደግሞ ተጫራች ይበዛል። እሺ
ብዙ ጊዜ የሥራውን ያህል ወደ ሚዲያዎች ለመቅረብ አይፈልጉም። እንደው ምክንያቱም ምን ይሆን ሸማመት ሥራውን እንድናገር እንጂ እንድናገር አልፈልግም። እንደው ከሚወዷቸው መጽሐፍ ህይወቴን አቅጣጫ አሳምረውልኛል ብለው የሚጠቅሱት ይኖራል ሸማመት? አዎ፣ መጀመሪያ አንደኛ ምንም ሊበራል ቢሆንም በሃይማኖት የማምስለውንኩኝ በጣም እኔን የሚያረካ መጽሐፍ ነው ቁርአን ነው። እና እኔ አንባቢ አይደለሁ። ሞላው አድማጭን እንዲሰማ ፈልጋለሁ። ሞላው ኢትዮጵያ የሚያውቃል። እኔ ጋዜጣም ሳይ ፍሮንት ፔጁን እና እንትን ነው ኢኮኖሚ ሳይዱን ነው እንጂ የማየው ሌላ ነገር አለ። ምክንያቱም የማላውቀታል እስክሪብቼ ስፈላስፍ አድር። ስለዚህ እኔ ሞር የነቢዩ መሐመድን እና የቁርአኑን ነገር በጣም እንትለዋል፣ ደስ ይለኛል። በህይወት ዘመኖ ካገኟቸው ሰዎች ተጽዕኖ ፈጣሪ ነው የሚሉት ሰው ይኖራል? በህይወት ላይ ብዙ ሰው ያጋጥማል። ብዙ የሳውዲ ንጉስ ኪንግ ፋህድንም ኪንግ አብደላንም ክቡር ጠቅላይ ሚኒስትር መለስም እነዚህ ተጽዕኖ የሚፈጥሩበት አምነው ስራ እንድሰራ ሲረዱ ሳትወድ ሌት ተቀን ሰራለ። የነሱ ተጽዕኖ ምንድነው የሚፈጥረው? የሚፈጥረው የስራ ፍላጎትህን እንድትጠራከር ያደርጋል። እና የነዚህ ሰዎች ምስጋናዬ በጣም በጣም ትልቅ ነው። ምክንያቱም እንድሰራ ነው ያደረጉኝ እንጂ ወደ ኋላ እንዲጎትቱኝ ያደረጉኝ ነገር የለምና ፈጣሪ ጤና ያላሉትም ፈጣሪ ጤናና እድሜ ይስጣቸው፣ ለሞቱትም ፈጣሪ ምሕረት ይስጣቸው። እንደው ምናልባት በህይወት ዘመኖ ፈልገው ያጡት ወይም ያላገኙት ሰው ይኖራል? ብዙ አለ፣ በብዛት አለ። ከየሴክተሩ ነው ያለው። ከእርሶ ቅርብ ሰዎችና ወዳጆች እንደምንሰማው ተጫዋች፣ ደግ፣ ሁሉንም እንደ ጓደኛ ነው የሚያዩት እና ይህን የመሰለ መልካም ባህሪ እንዴት ነው ሊያዳብሩት የቻሉት ወይም ከየት ነው የወረሱት? ሼህ መሐመድ፣ አንደኛ ሰው እንደመሆኔ ፈጣሪም ስለፈጠረኝ ሰውንም ፈጣሪ ስለፈጠረው ሰውን ማክበር ሰውን መውደድ የተሰጠኝ የፈጣሪ ስጦታ ነው። ሃይማኖቴም ይህንን የሚያስገድደው እና የሰው መውደድ ፈጣሪ ከወደድ የሰው መውደድ ይሰጣል እና የፈጣሪ ስጦታ ነው። በቀን ውስጥ ምን ያህል ስራ በስራ ላይ ያሳልፋሉ? ምን ያህል ሰዓት ይተኛሉ? አይ it depends የእንቅልፉ ነገር። ለምሳሌ ስራ ካለ ቀጠሮ ካለ የምትዘጋጅበት ነው፣ ሪፖርቶችም ካሉ እነሱን አጥምተህ ምን ብለህ እንትን ቦርድም ስብሰባ ካለ ለምሳሌ አሁን ዩሮፕ ውስጥ ያሉት ካምፓኒዎች ቻፕተር ካምፓኒ ኢትዮጵያ ውስጥ የሚያሉትም ስብሰባ ሲኖር ሪፖርቶችን አንብበህ እንትን የምትልበት ጊዜ አለ እና ደግሞ ቀንም ቢዚ የምትሆንበት አለ። የእንቅልፍ ሰዓት የተለያየ ነው። አንዳንድ ጊዜም አራት ሰዓትም አምስት ሰዓትም ለእኔ በቂ ነው። ለምሳሌ እኔ መጥፎ ጠባይ አለኝ። የትም ቦታ ሁኜ እንቅልፌ ከመጣ ለአስር ደቂቃ ለሀያ ደቂቃ መተኛት አለብኝ። ምክንያቱም ያ ኢነርጂ ይሰጣል እና በዛ መልክ ነው እኔ የማየው። ብዙ ቋንቋዎችን ይናገራሉ ይባላል እና ምን ያህል ቋንቋዎችን ያውቃሉ ሼህ መሐመድ? የቋንቋ ጉዳይ እንኳን ያው ነው፣ ሁለቱ ዋናዎቹ አረብኛና አማርኛ ናቸው። ሌሎቹ እንግሊዝኛውንም እንደ ሰው እናገራለሁ፣ ጣሊያንኛውም አደባልቃለሁ፣ ትግርኛውም በደንብ እችላለሁ። እና ስለዚህ አንዳንድ ቃላቶች ምናምን አታጣም ከቋንቋ ሲሆን ቃላቶች እናውቃለሁ እንላለሁ። ምክንያቱም ለአርባ ዓመት ያህል እዛ ስለሰራ ብዙ ካምፓኒዎችም ስላሉ በዛ መልክ እንደትላሉ። እንደው ብዙዎች ውስጥ የሚመላለስ ጥያቄ ነው እና ሼህ መሐመድን ምን ያዝናናቸዋል? እኔ በጣም የሚያዝናናኝ ነው፣ በጣም ደስ የሚለኝ አንድ ሰው ረድቼው ደስ ብሎት ካየሁ ይሄ ነው በጣም ለእኔ የሚያረካኝና የሚያዝናናኝ። ለእርሶ ገንዘብ ምን ወጥ ነው? ገንዘብ እኔ አመጣሁት ምን ያላመጣኝ?
ሼክ መሐመድ ሁሴን አላሙዲን ፎርቢስ በተሰኘው መጽሔት የዓለም የሀብት ሰንጠረዥ ዝርዝር ላይ እርስዎ አይስማሙበትም ይባላል። ስለ እርስዎ የሚሰጠውን ደረጃ ምን ይላሉ? እንግዲህ ሳይጠይቁን ያወጡት እነሱ ያሉት ዝም ብሎ አሜን ብሎ መቀበል ነው። እኔ ግን ሀብቴን አውቀዋለሁ፣ ግን መናገር አልፈልግም። የኢትዮጵያ ህዝብ ነው የሚሉ ዋናው እሱ። ሼህ መሐመድ፣ በአንድ ወቅት ኮሜዲያን ተስፋዬ ካሳ አግኝቶት ነበር ይባላል እና መሬት ይቅለለው እና ቼክ ፈርሞ ልስጦት ብሎ እንደነበር ሰምተናል። ይህ እንደ እውነት ከሆነ ምን ተሰማዎት? እኔ ነገሩን አላስታውስም፣ ግን ኮሜዲያን ሁልጊዜ የሚቀርሉት ነገር አለ እና ታዲያ ቼክ ካለው ከሰጠኝ ለምን አልቀበልም? በህይወት ዘመኑ እንደ መመሪያ የችግሮች መፍትሄ ማግኛ ማስተንፈሻው ምንድን ነው? ታግሎ መስራት ነው። ለህይወት ዝም ብሎ ቁጭ ብሎ ጸጸትና ጥላ አዋጣ። ታግለ ከሰራ እሱ ነው መፍትሄው። መፍትሄ የሚታየኝ ታግሎ መስራት ነው፣ ተስፋ ለመቁረጥ። ይሄ ነው ለመፍትሄው ነው የሚታየኝ። ሼህ መሐመድ መኪና ይነዳሉ? እንደው ሊሸልመኝ ነው ብለው ካላሰቡ በስተቀር አይነቱንም ቢገልጹልን አድማጮቻችን። እኔ በመጀመሪያ ኢትዮጵያ፣ ሳውዲ፣ ዱባይ አንዳንድ ቦታ ላይ መኪና ይነዳሉ። አሜሪካ መልሰው መኪና መንዳት ጀመር የነበሩ በኋላ ጓደኞች አይ አንተ የአሜሪካን ህግ አታውቅም ብሎ ከለከሉ። ግን በብዛት አሁን ምሳሌ ሳውዲ፣ ኢትዮጵያ መኪና መንዳት በጣም ደስ ይለኛል፣ በጣም ወደዋለሁ፣ ተዝናንቼ ነው የምንሄደው። ስለዚህ የመኪና አይነት አንደኛ ሆቢዬ ነው የመኪና አይነት መኪና መሰብሰብ እና አሁን ምሳሌ ሳውዲ ውስጥ ቡጋቲ አለኝ። አንዳንድ ጊዜ ሸጥ ሲያደርግ የወጣትነት ይሰማኝ በሲሳይድ እሱን ይዤ መዞር ወዳለውኝ። አዲስ አበባ ስመጣም ማይባ ካለኝ እነዳዋለሁ። አንዳንድ ጊዜ ማርሴዲስን እነዳለሁ። ላንድ ክሮዝም አለኝ እነዳለሁ። ሌክሰስም ፎር ዊል ድራይቭ አለኝ አንዳንድ ሲያስፈልገኝ እነዳዋለሁ። የመኪና ሆቢዬ በጣም ሰፋ ያለ። የመጨረሻ ጥያቄ ላድርገው እና ስለ ሰው የውስጡን ከራሱ በላይ ማንም የሚያውቅ የለም፣ ስለ እኔ ግን ሰው እንዲያውቅልኝ ይፈልጋሉ የሚሉት ይኖራል? እኔ ፈጣሪ ነው የምለምነው፣ ፈጣሪ እንደወደደኝ ሰው እንዲወደኝ ብቻ ነው። ሌላ ነገር የምፈልገው ነገር የለም። ሰው ይሄን ወቅልኝ ብዬ አልናገረው። ሼህ መሐመድ ሁሴን አላሙዲን ካሉት ውድ ጊዜ ላይ ወስደው ፈቃደኛ በመሆን ለሰጡን ቃለ ምልልስ በሚወዶት በሚያከብሮት በመላው ኢትዮጵያ ሕዝብ ስም ከፍ ያለ ምስጋናዬን አቀርባለሁኝ። እግዚአብሔር ለሀገራችን ለሚያደርጉት ነገር አሁንም እድሜና ጤና ይስጦት በመላው አድማጭ